ሰላም ለእናንተ ውድ ተመልካቾቻችን ይህ አውሎ ሚዲያ ነው ፕሮግራሙ ከናፍር ነው በዛሬ ከናፍር ፕሮግራማችን ባሳለፍነው ሳምንት በትግራይ ክልል ዓለም አቀፍ ሚዲያዎችን እንዲገቡ መፈቀዱን ተከትሎ በትግራይ ክልል የሆኑ ስለነበሩ ነገሮችን የተለያየ መረጃዎችን ማውጣት ተከትሎ ነው ዛሬ በቃላው ለመረውና እንዲሁም የሀገር ተክለ ብርሃን ውይይት ያደረግን ወለናንተ የተለያየ መረጃዎችን እናደርሰው በቃሉ እንኳን ደህና መጣ ካንደና ቆያል እንግዲህ በዚህ ሳምንት በጣም በርግጥ ከዚህ በፊትኛ ስንሰማቸው የነበሩ ወይም ደግሞ ማረጋገጫ ፈልገን ዝም ምንላቸው የነበሩ መረጃዎችን ባለም አቀፍ ሚዲያዎችን መውጣት ጀምሯል እንዲሁም የተለያዩ አውድ ያላቸው ወይም ደግሞ የተለያዩ አንደምታም ያዙ መረጃዎችንም ከወደ መንግስት የሚሰጡ ምላሾችን መግለጫዎችንም እየተመለከትን ነውና ሳምንቱ ይሄን ጉዳይ እንዴት ተመለከትከው አው እንግዲህ ከዚህ በፊትኛም ስናነሳ እንደነበር ነው መንግስት ካሉበት ግዴታዎች አንዱ ዓለም አቀፍ ሚዲያ ተቋማቱም ጉዳዩን ገብተው እንዲመለከቱ መፍቀድ የሀገር ውስጥ ሚዲያዎችም ቢሆን በተቻላቸው መጠን ፍትሃዊ ነው እንዲዘግቡ ማድረግ የመንግስት ኃላፊነት ነበር አንዱ የዓለም አቀፍ ተቋማት እንዲገቡ መፍቀዱ ስለዚህ ጥሩ ነገር ነው ከገቡ በኋላ ምን አየን የተበቀነው ነው ወይ ምን አዲስ ነገር ነገሩን ሚዲያዎቹ እንዴት ነው እዛ ውስጥ ያላቸው ኢንተራክሽን መንግስት ምን ያረጋ ነው የሚዲያዎች ሪፖርት ተከትሎ ዓለም አቀፍ ተቋማትና አንዳንድ ሀገራት እንዲሁም አንዳንድ መሪዎችና አንዳንድ ዲፕሎማቶች ምን አሉ የሚለው ነው ዋናነት የሚታየው በጠቅላላው ግን በአንጻራዊነት እዛ ገብተው እንዲዘግቡ ማድረጋቸው ሁለት አይነት መልኮችን አንዳንዶቹ ከፍተኛ ጉዳት እንዳለ ዘግቧን አንዳንዶቹ ደግሞ እንደውም ጭራሽ ጦርነት ያለ አይመስልም ሲሉ የዘገቡም አሉ በሌላ በኩል ደግሞ ከዚህ ፍትን ያንተ ሰዎች እየተጎዱ ሰዎች እየተጠቁ ነው ሰዎች ህክምና ያገኙ አይደለም ጥቃት የደረሰባቸው ሰዎች አሉ ብዙ ናቸው ብለን ስናነሳ የነበረ ነው ደግሞ ኮንፊርም ያደርጉ መጣዋል ማለት ነው ስለዚህ ዓለም አቀፍ ሚዲያዎች መግባት አንደኛው ነገር የተደበቁ ነገሮች ካሉ ሊያጋልጡ ይችላሉ ካላየም ደግሞ እዛ ትግራይ ላይ ያለውን አጠቃላይ ሁኔታ ስሜቱን ጉዳቱን ዓለም አቀፍ ማህበረሰብ እንዲጋራው ማድረግ ኢትዮጵያንም እንዲገነዘቡት ማድረግ አንድ ጎን ነው ግን ደግሞ ከዓለም አቀፍ ሚዲያ ባህሪያት አንጻር ከዚህ በኋላ ቀጥሎ ምን ቢደረግ ለሀገሪቱም ለትግራይ ዝም ይጠቅማል የሚለውን ደግሞ አብረን እናይንም የሚሆነው መልካም ዓለም አቀፍ ሚዲያዎች መግባትን ተከትሎ በቃሉ አንደኛው የታዘብነው ነገር ምንድነው በአውሎ ሚዲያ የተለያዩ መረጃዎችንም አንተም በዜና ሽፋኖችንም ስትይዛቸው እንዲሁም ደግሞ መንግስት ያረጋግጣ እናወጣቸውን ብለ ምን ይዛቸው የነበሩ መረጃዎች አሁን ባለም አቀፍ ደረጃ እየወጡ ያሉ ናቸው ምናልባት ያ አክሱ ምን ማንሳት እንችላለን ቀድመ እንትን ብለው የነበረው አንተነ እናስተዋውሳለን አሁን ግን ደግሞ ባለም አቀፍ ደረጃም ደግሞ እሱ መውጣቱን ተመልክተናል ያለም አቀፍ ሚዲያዎች ሁኔታ ስንመለከት መረጃዎችንም ለማውጣት በሚሰሩበት ሰዓት ተግዳሮቶችንም እየገጠሙ ነው የሚሉም አሉ። ምናልባት ከኒውዮርክ ታይምስም ማንሳት እንችላለን፣ ፍሪላንሰሩ ሳይመንን ማንሳት እንችላለን፣ እንዲሁም የቢቢሲም ምናምን ማንሳት እንችላለን። ምናልባት እነዚህ ሁለት አካላት በግልጽ እንደዚህ እንዳወሩት ከሆነ ትንሽ ለነገሩን ለማጣራት አዳጋች የሚሆንበት ሁኔታ ማለ ነው የሚሉት። አንድ በመንግስት በኩል መከላከያ ኃይልም ነገሮችንም ይመስለኛል ወይ የነሱ ሴፍቲም ለመጠበቅም ሊሆን ይችላል በዚህም ሆነ በዛ ግን ፈረንጆች እንደሚታወቀው ይሄ አድቨንቸር የሆነ ነገር ወይም ደግሞ ነገሮችም ሂዶ በቆፍሮ ምን ብሎ ማግኘት ነው የሚፈልጉትና ስለዚህ ዓለም አቀፍ ሚዲያዎች በዛ ክልል ውስጥ ገብቶ ያደረጉት ያለው ነገር አንደኛ የተለያዩ ትርጓሚዎችን ማሁን እየወጡ ነው ያሉት የእውነት ዛ ክልል ውስጥ የሁሉ የሆነው ህግ በማስከበር ደረጃ ነው ወይስ መንግስት የቲዱ ነው ወይ ምንድን የሆነ የነበረው የሚለውም አሁን በሚዘገንን መልኩ እየወጣ ነው ያለው የአልጀዚራ ወይም ደግሞ የተለያዩ የኤኤፍፒ መረጃዎችንም እየወጡ ነው የሚገኙት በአጠቃላይ የሆነው ነገር ግን ምንድነው በክልሉ ውስጥ ውድመት ብለ ልትገልጸው በሚችል የውድመቱ ደረጃ ምን ያህል እንደሆነ ማንገልጸው ግን ደግሞ ውድመት የሚባል ቃል የሚገልጸው ሁኔታ ተፈጥሯል እዛ ላይ ሴቶች ተደፍሯል የሚለው የነበረው ሴቶችንም አካላዊ ጉዳት ለመደፈር መደፈር ምክንያት ሆኖ አካላዊ ጉዳት ደርሶባቸዋል ስለዚህ የዓለም አቀፍ ሚዲያ መግባት አንደምታው አንደኛ እንትንም ብዬ ነው ማምነው ዓለም አቀፍ ተጽዕኖ በዝቶበት ነው መንግስት የፈቀደ ብዬ ነው ማምነው ነው በግሌ ከገቡ በኋላ ግን ያሉትን ነገሮችን ለማስተባበል እየሄደበት ያለው መንገድም ልክ ነው ብዬ አላስብም ምክንያቱም ለምሳሌ
የትኛው ከተማ ናት ወጣቷ ያየናት ነች ሞናሊዛ አይተን ከሆነ የሞናሊዛ ብርሃን የሷ ዘገባ ከዚህ በፊት ተዝሚል ከሆነ በቢቢሲ ወጥቶ የነበረው ተተርጉሞ ምናምን ተሰርቷል የቢቢሲ መጀመሪያ ከወደዛ ካብ የሰማሁት ብሎ ነበር በስልክ የዚህን ያህል ጉዳት እንደሆነ ግን አይታወቅም ነበርና ሄዶ በምንድን ነው ይባላል በቪዲዮ በግልጽ ወጣችበት ሁኔታ አሁን ነው ያለው ስለዚህ ብዙ የተደበቁ ነገሮች እንደነበሩና አሁን እየወጡ እንዳሉ ማስተባበያዎችንም የሚሰጡትም ከትግራይ ክልል ብልጽግና ፓርቲ ሰዎች የተሳሳተ መረጃ እየሰጡ ነው የሚል ሰጥቶ ነበር ገና ከመግባታቸው ጀምሮ ስለዚህ ይሄ ልክ ያልሆነ አካሄድ አዝማሚያ ይቻላል በትግራይ ክልል ብልጽግና ፓርቲ ኃላፊዎች እንዲሁም የሰሜን ምዕራብ ዞን የትግራይ ክልል አስተዳዳሪም የኤርትራ ወታደር የለም ውሸት ነው ህወሓት ዩኒፎርም አስለብሶ ነው ሲል ቆይቶ አሁን ትላንትና ማምሻው ደግሞ ለቪኦኤ የሰጡት ማብራሪያ ደግሞ የኤርትራ ሰራዊት ትግራይ ክልል ውስጥ ገብቶ የወሰደውን ንብረት ለማስመለስ እየጣርን ነው ያሉበት ህዝብ ላይ መቀለድ ብለህ ልታስበው ትችላለህ መንግስት እንደዚህ አይነት ሰዎች ላይ እርምጃ መውሰድ ካልቻለ እሱም ያስበው ወይ እሱ እየሰራሁት ነው ብሎ የሚያስበው መልካም ነገርም ካለ ምንም አይሳካለትም ወይም ደግሞ አይሆንለትም ብዬ ነው ማስበው ምክንያቱም ሁለት አይነት ካራክተር ያላቸው አመራሮችን እዛ ውስጥ ማስገባት በሳምንቱ ነው በነገራችን ላይ ይሄንን ያሉት አቶ ሙሉ ብርሃን የሚባሉ ይመስለኛል የኤርትራ ወታደር ውሸት ነው ህወሓት አስለብሰው እንደዚህ ያደረገው ዩኒፎርም ሲሉ ቆይቶ ትላንትና በቪኦኤ የሰጡት ግን የተወሰዱ ንብረቶችና የደረሱ ግፎችንም ለማስመለስ ለመጠየቅም እየሰራን ነው ያሉበት ሁኔታ አለ ይሄንንም ተመልክቻለሁ ምናልባት እነሱ መግባታቸውን ተከትሎ የመጣ አንድ ነገር ነው ብዬ ነው ማሰበው ያለም አቀፍ ሚዲያዎችን አው የሚዲያዎቹ መግባት በራሱ ይዞት የመጣው ነገር ምንድነው ሚለውን ማየት እንችላለን ትግራይ ውስጥ ያሉ ሁኔታዎች ሚዲያው ከመምጣቱ በፊትም የነበሩ ናቸው ዜጎች ሲካፈሏቸው ሲሰቃዩባቸው የነበሩ ጉዳዮች ናቸው ሰው ራሱን ለማስተማም በየሆስፒታል ለመሄድ ችግር ላይ የነበረበት ሁኔታ ነው ያለው ስለዚህ ትግራይ ውስጥ የነበረው ሁኔታ የዓለም አቀፍ ሚዲያዎች በመግባታቸው ምናልባት ሊቀየረው ይችላል እንጂ የሚያባብሰው ወይም ደግሞ የሚጨምረው ነገር ያለ አይመስለኝም አሁን ባለው ሁኔታ ነገር ግን እነዚህ ዓለም አቀፍ ሚዲያዎች ይዘው የወጧቸውን ሪፖርቶች ስንመለከት ልክ አብዛኛው የኢትዮጵያ ሕዝብ ውስጥ ያለውን አይነት ባህሪ ነው የታየው አንዳንዶቹ ምንም ችግር የለም እንደውም መቀሌ ላይ ጦርነት የተካሄደበት አይመስልም ያየናቸው አካባቢዎች ጦርነት የተካሄደባቸው አይመስልም ጾታዊ ጥቃቶችና ወሲባዊ ትንኮሳዎች አሉ የንጹሃን ግድያ ግን አለ ብለው እንደ DW ዶች በላይ አይነቶቹ ይዘው ወጣዋል እንዳልጀዝራ አይነቶቹ ደግሞ የሴቶች ጥቃት በተለይ የነ ሮዛ አብርሃም ጉዳት በማሳየት ወጥቷል ከዛም አንዲት እህታችን ደግሞ እንደዚህ ተደፍራ ከዛ በኋላ እዛ ሆስፒታል መግባቷን የሚያሳዩ ይዘው ወጥቷል እናቶች ጥቁር ለብሰው ለቅሶ ላይ ይቆሙ ታይቷል ማለት ነው አሁን ልኬቱን ስታዩ ከሰባዊነት አንጻር ሰው ማልቀስ እንኳን ማይችልበት ነበር ሰው የራሱን ሰው መቅበር ማይችልባቸው ሁኔታዎች አሉ አንዱ ትግራይ ውስጥ ያለው ይሄ ሁኔታ ነው አልጀዛይ ይዟቸው ከወጣቸው ያ ነው ችግሮቹና የቀረጻቸው ቪዲዮዎች ለዶክተር ሙሉ ነጋ ይዞ ሄደው አልጀዝራ ዶክተር ሙሉ ነጋ ቃል በቃል የሚሉት እነዚህን ችግሮች አሉ ከዚህም የበለጠ ነገር ልታዩት ይችላልላችሁ ይሄ ግን የሆነው በህዋት ምክንያት ነው እነዚህ ነገሮች ሁሉ የሆኑት በህዋት ምክንያት ነው የአማራ ኃይልንም የኤርትራ ኃይልንም የጋበዘው ህዋት ነው ብለው ለማስረዳት ይሞክራሉ አልጀዝራ ማለት ነው እዚህ ላይ ያየነው ነገር ምንድነው አልጀዝራ እነዚህን ችግሮች ይዞ ሄዶ ለዶክተር ሙሉ ነጋ ለማሳየት ያደረገውን ጥረት አድንቀ ዶክተር ሙሉ ነጋ ደግሞ ተገኝቶ ለመመለስ ያላቸው ኮንፊደንስ ታየዋል የመለሱት ውሸት ነው አስፍ ነው ሌላ ጉዳይ ነው ከዚህ እፍት የነበረው ግን ምንም ነገር የለም በፌደራል መንግስትም ይወራው ሰላም ነው እየሰጠን ነው እየረዳን ነው የሚለው የሀገር ውስጥ ሚዲያዎችም ሲሄዱ ከመንግስት ወታደሮች ጎን ያለውን ድምጽ ብቻ እንጂ ህዝቡ ምን እየሆነ እንደሆነ ያሳዩም ነበር አንዳንድ ህዝቡ ጦር እንዲፈታ ወደ ሰላማዊ ኑሮ እንዲመለስ ከተሞች እንዲረጋጉ እሱ ማንኛውም ሚዲያ የሚያረጋው ነው ቢደረግም ጥሩ ነው የፕሮፓጋንዳ ስራ ይሰራል ለምን የተረጋጋ ህይወት ሲኖር ነው ጥቃቶችም በስነልቦና አሁን የነ ሮዛ አብርሃኮ መቀሌ የተረጋጋ ስለሆነ ነው በአንጻራዊነት ለመዘገብ የተቻለው እንጂ ሌሎች ቦታዎች ላይ መግባት አይቻልም ለምን ወደ ሌሎች ቦታዎች ሊሄዱ የነበሩ ጋዜጠኞች ተመልሰዋል ለምን ችግር አለ ተብሎ ስለታሰበ ማለት ነው በሌላ በኩል መንግስት ከትግራይ ካሉ 36 ወረዳዎች 34ቱ ቁጥር የሰርናቸው ሁለቱ ላይ ነው ችግር ያለው በአሁኑ ሰዓት ብሎ አምኗል ለነዚህ ዓለም አቀፍ ሚዲያዎች ማለት ነው ጥቃቶችን ሊያጠና የሚችል ዓለም አቀፍ ተቋማትም አብረው እንዲሰሩ ብሎ ግብዣ አቀርቧል አሁን ይሄ በኢትዮጵያ መንግስት በኩል ያለ አጠቃላይ መንግስት ነው ለፌደራል መንግስት እኩል ያለ አቋም መካድና ዲናይ ማድረግ ያለው ደግሞ ካድሪው ላይ ነው አሁን
መንግስት አቋሞቹን እንደ አቋም ወስዶ የሚያስፈጽምለት ካሪ አላገኘም ወይም ደግሞ ካሪዎቹ የሚያውቁትና መንግስት የሚያውቀው የተለያየ ነው። አይታቸው ከሆነ አሁን ቀድም ያነሳቸው ሰው ስማቸውን መጥቀስ ላልፈልኩ ነው ሁለት አይነት ሐሳብ ነው ይዘው የመጡት። ይኮኑ ከዛ የኮንስትራክሽን ላይ የምናምን ሐላፊውን በተመሳሳይ እንደዚህ አይነት ሐሳቦችን ይዘው ይመጣሉ። ዶክተር ሙሉ ነጋ ደግሞ ከነሱ የተለየ ነገር ነው የሚያወሩት። አብራ ደስታን ስታይ ከነሱ የተለየ ነገር ነው የሚያወራው። ስለዚህ እነዚህ እዛ ትግራይ ላይ የተቀመጡ ሰዎች መንግስት ዓለም አቀፍ ችግሮቹ እንዲቀረፉ ጥረት ያደረኩ ነው ይምጡልኝ ይግቡልኝ አብሬ ሰራለሁ አስተኛ መረጃዎችም ካሉ አጣራለሁ። ይሄ ምንድነው ዓለም አቀፍ ቋንቋ ነው የዲፕሎማሲ ቋንቋም ጭምር ነው ዓለም አቀፍ አሰራርም ጭምር ነው አንዳንድ ዓለም አቀፍ መሪዎችም ያደነቁትም ጭምር ነው። ዛሬም የአንቶኒ ብሊንክ የኤርትራና የአማራ ኃይል ከትግራይ ይውጣ ሲሉ መንግስት ግን ይሄን ክፍት ማድረጉ ለዓለም አቀፍ ሚዲያዎች ለኢንጂዎች ክፍት ማድረጉን አድንቀው ነው የተናገሩት። እንዲህ አይነት ነገሮችን ግን ገና ጋዜጠኞች ሳይሄዱ አንዳንድ አስተኛ መረጃ ይሰጣሉ ርምጃን ወስዳለን ገናኮ ጋዜጠኞች አልሄዱ አልገቡ ስራ አልጀመሩ። እንዲህ አይነት ነገሮች በካርዲዮሽ የሚመጡ ናቸው። ብዙ ጊዜ የኢሃዲግ ሞን የብልጽግና ካርዲዮች እቡይ ናቸው። እንደዚህ አይነት ዝም ብሎ የመንግስታቸውንም የፓርቲያቸውንም ያገረንም ባህሪ የህዝቦችንም ልብ ጭምር የሚሰብር ስራ ነው የሚሰሩት። አሁን እንደዚህ አይነት ነገር ከሚናገሩት ርዳታ ከሚዘርፉት ርዳታ ከሚሰርቁት ለይተም እናያቸው አይደለም በግልባጭ ስናየው ማለት ነው። እነዚህ ዓለም አቀፍ ሚዲያዎች ሮይተርስ ኤፍቢ ፋይናንሻል ታይምስ ቢቢሲ እና ዲደብሊው ሰባት ናቸው የገቡት ዶች በሊ ማለት ብዙዎቹ መነሻቸው እንግሊዝ ሀገር ነው። አንዱ ፈረንሳይ አንዱ አሜሪካ አንዱ ጀርመን ከዛው ጫሉት እንግሊዝ ሀገር ያሉ ሚዲያዎች ናቸው። እና የአልጀዝራን ስታዩ ደግሞ ኳታር ነው ግን በመራዋያን እጅ ስር የወደቀ ሚዲያ ነው። ሶ ኢንተረስታቸው ምንድነው ነው አሁን የትግራይን ጉዳይ መንግስት ብልክ ቢሆን ኑሮ ለዓለም አቀፍ ሚዲያዎቹ ክፍት የሚያደርግበት መንገድ የሀገር ውስጥ ሚዲያዎች ገብተው እውነታውን እንዲዘግቡ ክፍት ካረገ በኋላ ዓለም አቀፍ ሚዲያዎችን ቢጠራ ኑሮ ማመዛዘን ይቻላል። ለሀገር ውስጥ ሚዲያዎች ዘግተህ ለዓለም አቀፍ ሚዲያዎች ከፈትከው እነዚህ ዓለም አቀፍ ሚዲያዎች ደግሞ የራሳቸው ፍላጎት አላቸው። አሁን የነዚህ የተጨቆኑ የተደፈሩ የሰባይ ድርጊት ተፈጸመባቸው እዛ ላይ የወደመ ንብረት በሙሉ መጋለጡ አንድ መልካም ነገር ነው። በእነዚህ ሚዲያዎች አሰራር ይሄ የመጀመሪያ ምራፍ ነው። ቀጥሎ ያለው ምራፍ ግን አደገኛ ነው። አሁን መንግስት ሄዶ ሚዲያዎችን እንዲነክስና እንዲያፍን አይደለም በስነልቦና ግን ህዝቡን መዘጋጀት አለበት። ከዚህ በኋላ ትግራይን ወደሚፈልጓት ነው የሚወስዷት ሚዲያዎች። ለምን እነዚህ ሚዲያዎች ሶሪያን አላስቀሯት የመንን አላስቀሯት ሊቢያን አላስቀሯት መጀመሪያ ሲገቡ መንግስታት ደብቀዋል ይፋን አርገው ነው። ከዛ ቀጥሎ ግን የሚያመጡት እናፍርሰውም ጭምር ነው። ሀገሩንም ስቴቱንም ኮሙኒኬሽን ወይውንም ስነልቦናውንም ነው የሚያፈርሱት። ይሄ የተለመደ አሰራራቸው ነው። ከዚህ በኋላ የሚወጡት ነገሮች ለነጻነት ትግል የሚያደርጉ የግል ስቶሪዎች ይወጣሉ። ትግራይ ወይም ደግሞ ኢትዮጵያ የትደርሳ ማየት እንደሚፈልጉ የሚወጡ ነገሮች ይኖራሉ። ማለት ምን ይያልኩ እንደሆነ በግልጽ ልንገርህ፣ ምሳሌ ትግራይ እንድትገነጠል የሚፈልግ ብዙ ሰው ሊኖር ይችላል በፍላጎት ደረጃ። ያንን ወደ ማስተጋባት ነው የሚሸጋገሩት። ከዚህ በኋላ የሰባዊነት ጉዳይ እየተው የእርዳታ ጉዳይን እየተው ቢዝነስ ያደርጉታል። ሲጀመር ትግራይ ከዚህ በፊት መጀመሪያ ውይይታችንን ታስታውስ ከሆነ ዓለም አቀፍ ቢዝነስ ከመሆን መንግስት ነው የሚያድናት ብለን ነበር። ለም እርዳታ ድርጅቱን ብትል ከፍተኛ ሀብት ነው የሚንቀሳቀሰው በአለም ደረጃ። እነዚህ እርዳታ ድርጅቶች ዙሪያቸው ያሉ ሰዎች የሚያመጡት ሀብት ስራ ነው። ቆሞ የነበሩ የአሜሪካ ምናምን ውጭ የነበሩ ስራ ሳይኖር በሶሪያ ምክንያት ነው የተጠሩት። እንደገና ተጠርተው ኑ በጀት ተለቀው ስራ አድርጉት ነው የተባለ። የኢትዮጵያ መንግስት ደግሞ በበኩሉ ችግሩን ቶሎ ፈቶም ሆነ ወይም ችግሩን በሚፈታባቸው መንገዶች ላይ ተራሩም ተነጋግሩም ሳይሆን እንደ ቋሚ ስራ ወልጋ ላይ ያለውን የስራ የማድረግ ባህሪ ወደ ትግራይ ሊያሻግረው ይችላል ብዬ ነበረ ከዚህ በፊት ማለት ነው። እንደ ቋሚ ጦርነቱ ግጭቱ እንዲቆይ የሚፈልግ አዝማሚያዎች ሊታዩ ይችላሉ። ዓለም አቀፍ ተቋማት ግን ይህን ይፈልጉታል። ለምን አሁን በትግራይ ጉዳይ ብቻ ብለን ሳይሆን በሌሎች ሀገራት ያደርጉት ነው። ያ ሁሉ ሀብትና ንብረት እየተንቀሳቀሰ የነበረው ሶሪያ መጨረሻ ላይ ባለፈው ዓመት የሶሪያን ቀውስ ለመታደግ የተፈለገውን ገንዘብ ያክል ማግኘት አልተቻለም መጨረሻ ላይ። ከዛ በፊት ግን ኤክሰስ ገንዘብ አለ ተብሎ ብዙ ኃይል ተሰማርቶባት ሶሪያ 10,000 ሰዎች የት እንዳሉ እንኳን አሁን ማግኘት አልቻለች። በሚሊዮን የሚቆጠሩ ሰዎች ያለቀችባት ዓለም አቀፍ ሚዲያዎች ከገቡ በኋላ ከቡድኑ ጋር ነው ማዋጋት የጀመሩት። አንዱ ያንዱን ሳይድ ይሰራል፣ አንዱ ያንዱን ሳይድ ይሰራል፣ አንዱ ደግሞ መሀል ላይ መጥቶ የልዩነት ሀሳብ ያላቸውን ይሰራል። የማብረድ የማረጋጋት ካልም የማድረግ ስራዎችን ቀጥለው እንደማይሰሩ አውቃለሁ። ለምን ይሄ የሚዲያ ፎርማት ስለሆነ ማለት ነው። በአለማችን ከ50% በላይ ሰዎች
የጦርነት ዜና ይፈልጋሉ ጥናቶች እንደሚያሳዩት ማለት ነው። በአብዛኛው አልጀዝራ ሂን ሳይኮሎጂ ተጠቀምበታል። ምሳሌ አልጀዝራ ኢህአዲግ ሲያለማ ፊቱን አላይ ዙሪ አላይም ብሎ ነበር የነበረው ረጅም ሰዓት። የለም ሐሰት ነው አለማ ጠፍቷል በድህነት አንደኛ ናችሁ IMF የሚሰጠን ደረጃ እንኳን በገንዘብ ነው በድለላ ነው ይሄን ያለ እድገት አመጣችሁ ሚል ከሚሉም ውስጥ እነዚህ ተቋማት ነበሩ በመሰረታዊነት ማለት ነው። አሁን የህዝቦች መጠቃትን ሲያመጡ ከመጠቃት ያለፈ ቀጥሎ የሚመጣው ፕሮፓጋንዳና የራሳቸው ፍላጎት ግን የትግራይ ተወላጆችም እንደ ትግራይ ተወላጅነታቸው ከዛም እንደ ኢትዮጵያዊነታቸው ሌላው የኢትዮጵያ ህዝብ በስነ ልቦና ደረጃ መዘጋጀት አለበት። መንግስት ይሄን ለመከላከል ሲል የሚችለው ማፈን ብቻ ነው ብቻኛ አቅም ማለት ነው። ካፈነ ደግሞ እንደገና የበለጠ ፈንጅ ነው የሚሆነው። ስለዚህ ቴክኒካሊ ለሰዎቹ ተገቢውን መረጃ የሚሰጥ ለሚያቀርቡት ጥያቄ ተገቢውን መልስ የሚሰጥ ለሚሄዱባቸው ቦታዎች ተገቢውን ዋስትና የሚሰጥ ፍራአትን መዘርጋት አለበት ከግብ በኋላ ማለት ነው። ካለዛ እነሱ እንደሚፈልጉት ይሆናሉ እኔ እንደምፈልገው ነው እምትሆኑት ካላቸው መንግስት በተቃራኒው ታጥፈው ሌላ ችግር ይመጣል ማለት ነው። ይሄ ሲሆን ተጨማሪ ቀውሶች ያልደረሱባቸው የትግራይ አካባቢዎች ስላሉ በአብዛኛው መቀሌና ሌሎች አካባቢዎች ያሉት ተጨማሪ በደሎች ቀጥሎም ባለም አቀፍ ደረጃ ሊመጡ የሚችሉ ችግሮችን መጋራት የሚችሉ በስርዓትም እንደ ሚዲያ አይተናቸው እዛም እዚህ መላተም ሳይኖር ለህዝቡም የተሻለ ለዓለም የተሻለ መረጃ ተሰጥቶ ሰው አንድ ዜና ባይዘይ የሳይካትሪስት ሚናም አለው አንድ መግለጫ ሚናም አለው። ሰዎች ሲኖሩ ሲሰሙ ስለበደላቸው ሲነገርላቸው ተደብቀው የሚሉ ሰዎች ከህመማቸው ይቀንስላቸው አንቁስላቸው ይቀንስ ሲያንገበግብህ ሲሰማልህ ደስ ለሚል ማለት ግን እነዚህ ዓለም አቀፍ ሚዲያዎች በአጠቃላይ ይዟቸው የወጡ ነገሮች ለኔ ከነበረው ከምን ጠብቀው እና ስናስቡ ከነበረው ያነሰ እንጂ የበዛ ወይም የተጋነነ ነው ብዬ አላስብም። አዎ እኔ እንኳን ምንድነው ማለት የምፈልገው በጦርነት ላይ ምንድነው የሚያጋጥመው የሚለው ስንመለከት እነዚህ በዓለም አቀፍ ሚዲያዎች እየወጡ ያሉ መረጃዎችንም ትላንትና እኔም ባለኝ መረጃ በጦርነት ከሚያጋጥሙ ጉዳዮች ፍጹም አይገናኙ ናቸው። ለምሳሌ በኢትዮ ኤሪትራ የነበሩ ዜናዎችንም ተመልክቻለሁ። የሴት መደፈር አልነበረም በጦርነት ደረጃ። ጦሮች ወይም ደግሞ ወታደሮች ወታደራዊ ዲሲፕሊን ስለሚኖራቸው ሊያደርጉት የሚችሉት ምንድነው? ወይ ንብረት ያወድማሉ ወይ ሌላ ነገር ነው ሊያደርጉ የሚችሉት። ሁለተኛ ከተማ የሚገቡበት ሚኒስም ስለሌለ ምክንያቱም ጦርነቱ ከጦረኞች ጋር ነው ወታደር ከወታደር ጋር ነው የሚሆነበትና እስካሁን ያሉ ዘገባዎች የዓለም አቀፍ ሚዲያዎች የሚያወጡት ፋብሪካዎች መቃጠላቸው ነው። ፋብሪካ የጦር ኢላማ መሆኑ ምንድነው የሚል እኔ ምንም ማቀው ነገር የለም። የሞናሊዛን አብርሃ ያህል ሴቶች ደግሞ ተደፍሮ እጃቸው ተቆርጦ እግራቸው ተቆርጦ የተቆረጡበት ምክንያት ምንድነው? ጦርነት አይደለም። ጦርነት ሊሆን አይችልም። በጦርነት ላይ እንደዚህ አይነት ነገር አያጋጥምም። ተመልካቾችም ገብቶ ሪፈር ማድረግ ይችላሉ። በጦርነት ላይ ምንድነው ስፔሲፊካሊ ሃፕን የሚያደርጉት ወይ የተለያዩ ትልልቅ ጦርነቶች ውስጥ ምንድነው የሆኑት? በሊቢያ ላይ ምንድነው የሆነው? በየመን ላይ ምንድነው የሆነው? ስንመለከት ትግራይ ላይ ሌላ ነገር ተፈጥሯል፣ ሌላ ነገር ሆኗል። የዓለም አቀፍ ሚዲያዎች ዘገባ የራሳቸው እንትን ነው የሚጠቀሙት ወይ ደግሞ ወደ ራሳቸው ዓላማ ነው የሚሄዱት የሚለውን እንዴት ነው የምረዳው? እስካሁን ባለው ሁኔታ ትግራይ ውስጥ የሆነውን ነገር መረጃ ያወጡ ነው ያሉት። ከዚህ በኋላ ምናልባት በመንግስት በኩል ችግሩን አይውጣ ህዝቡ እንደዚህ እንዳያስብ ሊባል ይችላል። ግን መውጣቱ ግን አይቀርም ከዚህ በኋላ ምክንያቱም ጋዜጠኞች የራሳቸው የሆነ ውድድር ኮምፒቲሽን ይኖራቸዋል። የትኛው ሚዲያ የትኛው ጋዜጠኛ ነው የሆነ የተለየ መረጃ ያወጣው የሚል ውድድር ስለሚኖር ተደብቆም ይሁን በስለላ ደረጃም ይሁን በምንም ይሁን የተለያዩ መረጃዎች መውጣታቸው አይቀርም። የዓለም አቀፍ ሚዲያ መግባት ተከትሎ የተከሰተ አንድ ትልቅ ነገር አለ። ትላንትና የሆነው ከመግባታቸው በፊት ወይ ሚዲያዎች ከመግባታቸው በፊት ሱዳን ትሪቢዩን እና አልአህራም ቀደም ብሎ ዘግቦት ነበረ የሱዳንና የግብጽ የጦር አሊያንስ መፍጠር ወይ ደግሞ ግንባር መፍጠር ተከትሎ የመጣው በግልጽ ዓለም አቀፍ ሚዲያዎችን ትግራይ ውስጥ ገብቶ ያለውን ችግር ማውጣት ሲጀምሩ እንዲሁም የአሜሪካ ቀጥተኛ የሆነ መግለጫ ሲወጣ ነው። ተመልክተን ከሆነ ትላንትናም ራሱ በስልክ በልዩነትም እንደተወያዩ ጠቅላይ ሚኒስትር ዶክተር አብይ አህመድም በፌስቡክ ገጽ እንዲሁም የተለያዩ ሚዲያዎችንም ዘግበውታልና
የውጭ ጉዳይ ሚኒስትሩ የአሜሪካ ውጭ ጉዳይ ሚኒስትሩ ያሉትም የትግራይ ጉዳይ ባፋጣኝ ልባት እንዲያገኝ አሁንም በድጋሚ ብሎ በአልአይን የወጣው በኮታንኩት መልክ የአማራ ልዩ ኃይልና እንዲሁም የኤርትራ ሰራዊት እንዲወጣ በድጋሚ አሳስባለሁ አሉ ብሎ ነው ቃል በቃል እንዳስቀመጠው አይነት አድርጎ በትምርተ ጥቅስ አድርጎ ያወጣው። ስለዚህ ይሄንን ምን መልከተው የዓለም አቀፍ ሚዲያዎች መግባት ነገሩን ሁሉ ግልጽ የሆነ መምጣት የኢትዮጵያ ለዘመናት አብሮን የነበረ አንድ ትልቅ ድርጅት የአውሮፓ ህብረት መካሰስ ውስጥ መግባት ወይ ደግሞ ሰጣገባ ውስጥ መግባታችንም የነዚህ ሚዲያ መግባትም ተከትሎ ነው የሚሆነው። ከነዚህ በፊት የነበረው ምንድነው እነሱ ከመግባታቸው በፊት የአውሮፓ ህብረት ሲል የነበረው ለዘብተኛ የሆነ መግለጫ ሲያወጣ ነበር። አሁን ግን በግልጽ ወደ መካሰስ ወደሚመስል ደረጃ ተገብቷል። የአፍሪካ ፕሬዚደንት ሙሳፋኪ እንትን አድርጎ ያወጡትም ገጽም አለ በአፍሪካ ምናምን የሚል ገጽ ላይ ያዩት ነገሩ ከተሰበው ውጪ ነው ብሎ የገለጹት አለ። ሌላ ምንም ማለት አልፈለጉም ነው ወይስ ምንድነው? እሷን ብቻ ነው በርዕሰ አንቀጽ ደረጃ የወጣው። ያለም አቀፍ ሚዲያዎች መግባት ተከትሎም ይሄንን ተጽዕኖ ተመልክተናል። አሁን እኔ ምን አስባለሁ መሰለ በቃሉ እዛ ገብተው የራሳቸው ጥቅም ነው ወይ ደግሞ ሌሎች ሀገራት እንዴት እንዳመሷቸው ትግራይ ከዚህ በላይ ልትታመስ አትችልም። በዚህ ሰዓት ትግራይ ከዚህ በላይ ልትወድም አትችልም። ከዚህ በላይ መውደም ወይ ዝም ብለህ ሜዳ መሆን ወይ ደግሞ ህዝቡ አለመኖር ነው እንጂ የመጨረሻው የሚባለው ይሄንን ነው። ይሄንን ያልኩት እኔ አይደለሁ ሚዲያዎቹ ናቸው የፖለቲካ ፓርቲ ኃላፊዎች ናቸው ወድማለች የሚል ቃል ተጠቅመዋል። ይህንን የሆነበት ደግሞ ምናልባት ፐርፐዝሊ በሚመስል ደረጃ ወይ ታቀደውበት በሚመስል ደረጃ መንግስትም ሸውዶን ነው እስከሚል ድረስ ህዝብ የህግ ማስከበር ተብሎ ግን እንደዚህ አይነት ውድመት የለም በሚባል ደረጃ ነው እንትን የሆነው። ሌላኛው የነዚህ ዓለም አቀፍ ሚዲያዎች መግባት ተከትሎ ደግሞ አንድ የራሴ ትዝብት ያየሁት የሴቶች መደፈር በግልጽ መውጣቱን ተከትሎ የሀገራችን አርቲስቶችን ደግሞ እኔ በግሌ ታዝቢያለሁ። ምክንያቱም ይሄንን ከዚህ ጋር ማያያዝ አለብኝ። አርቲስቶቻችን እያለቀሱ እያሉ ተደፈረች እያሉ ናም ሲሉ የነበሩት የሞናሊዛ ብርሃን ወይም ደግሞ የአይደር ነርሷ ወይ ደግሞ ሱሁል ሆስፒታል አካባቢ የነበረች አንዲት የህክምና ባለሙያ እነዚህ ምናነሳቸው እነዛ ሚዲያዎችንም አንድ ሁለት ሶስት ብሎ ስለጠሩ ነው እንጂ ብዙ ይኖራል ተብሎ ይታሰባል የሚለውም ዶክተር ሙሉ ነጋ ስላደረጋገጡልን እነዚህን ስመለከት የውሸት ግንኙነት በቃ ይሄ የውሸት ፌዴሬሽን ውስጥ ነው እንደ ቆየ ነው የሚሉ ኤሊቶችንም መጥቷል። መርጠህ ማልቀስ መርጠህ ኦኬ ይሄንን እንደዚህ ሲሆን እየዬ ይተላለ ኦኬ ያ ችግር የለውም እንደዚህ አይነት ነገር ተመልክቻለሁ። ይህንን ያልኩበት በቀጥታ ከዛ ጋር ስለሚገናኝ ነው። ግን አሁን ይሄን እንዳለ ሆኖ ያለው ነገር ምንም መደበቅ አንችልም። ከዚህ በኋላ ያለው ነገር ምንም ማሽሙን ምንናቻለም። ከዚህ በኋላ ያለው የመንግስት አካሄድ ምን ይሆናል የሚለው ግልጽ ነው። እንዴው ዝም ብለን አናወራው ወይ እኔ ፐርሰናሊ አውራ በባልም አላወራውም እንጂ ግልጽ ነው የሚሆነው ከዚህ በኋላ ምን ሊሆን እንደሚችል። ግን ዓለም አቀፍ ሁኔታዎች ግን ተቀይሯል። የግብጽ በታሪኳ ለመጀመሪያ ጊዜ ነው ይሄንን ስምምነት ከሱዳን ጋር ያደረገችው። ግብጽ ከየትኛውም ሀገር ጋር ሙሉ የወታደር ቅንጅት አድርጋ አታውቅም። ይሄ የግብጽ ታሪክ ነው። ሱዳን በሱዳን ተብላ ከተጣራች በኋላ እንደዚህ አይነት ወታደራዊ አሊያንስ ፈጥራ አታውቅም። ሁለተኛ ይሄንን አሊያንስ ለየት የሚያደርገው የህዳሴ ግድብን በተመለከተ የጋራ ውል ተፈራርሟል የሚል ነውና ይሄንን የመጣው ዓለም አቀፍ ሚዲያዎችን ውስጥ ያለው ነገር ካወጡ በኋላ እና መንግስት ላይ ጫና እንደበዛ ቼክ ካደረጉ በኋላ ነው። ሱዳንና ግብጽ እንደምናቃቸው ነው፣ ግልጽ ነው። በደካማ ጎንህ ነው የሚገቡት። ያለ አማራጭ ወይም ደግሞ እንደ ሀገር ያለን አማራጭ ምንድነው? ደካማ ጎኖቹ መሸፈን ነበረ። እነዛ ደግሞ መንግስት አልፈለገም ወይ ደግሞ አልቻለም። እነዛ ደካማ ጎኖች ተፈጥሯል ወይ ቀዳዳዎቹ ተፈጥሯል። አሁን እነዛን መድፈን ነበረበት። ለዛም ነው ኢቭን እንኳን ህወሓት ሰሜን እዝ ላይ እንኳን ጥቃት ፈጽሞ ቢሆን ኑሮ ወይ ደግሞ ከሆነም ሀገር ወይ ደግሞ ኢትዮጵያ ምትባል ትልቅ ሀገር የሱዳን መጫወቻ እንዳትሆን፣ የደቡብ ሱዳን መፈንጫ እንዳትሆን፣
ፕሬዚደንት ኢሳያስ አፈወርቂ 24 ዛ ኤምባሲያቸው ያለው አዲስ አሁን የከፈቱት ሲዶ እንደፈለጉት እንዳይዝናኑ እንደፈለጉት እና ብራካሳ ገባው ጣ እንዳይሉ ለማድረግ ትችላለ ዝም ማለት አክሊሉ ሀብተ ወልድ ከዚህ በፊት ኤርትራ ላይ የወሰዱት ውሳኔ እኮ አለ የዛኔ አምባሳደሮች የኢትዮጵያ አምባሳደሮች ኤርትራ ውስጥ ሲሞቱ እኮ ትግስት ወሳኝ ነው እቺ እንደ ሀገር ማስቀጠል ብሎ የቀጠሉት ነገር አለና ይሄንንም ነበር ይሄንን ለማለት ነበር የዛኔ የኛ ራሱ አስፈልግም ጦርነት ይያል ስንወተውት የነበረውና እቺን ቀዳዳ ተጠቅመው ይገቡ ናቸው እነዚህ ሁለት ሀገሮች በታሪካቸውም ራሱ አይተን ከሆነ ፊት ለፊት አይጋፈጡም በዛም በዛም ቀዳዳ አይቶ ነው የሚገቡትና ይሄንን ቀዳዳ መንግስት ወይ መድፈናቅ ቶታል ወይም ደግሞ ዝም ልበለው ልተው ብሏል ማለት ነው ስለዚህ ይሄንን ታይቶኛል ልክ እነሱ መግባት ተከትሎ ማለት ነው አይ መልካም በአለም አቀፍ ሚዲያዎች መግባት ተከትሎ የሱዳንና የግብጽ ጥምረት መጥቷል ማለት ነው እኔ አክሴፕት አላረጋውም ሱዳንና ግብጽ ወታደራዊ ልምድ ካደረጉ ጦርነቱ ከመጀመሩ ረጅም ጊዜ ወስዷል ፕሮሰስ ዘመናት ያስቆጠረ ነው ጦርነት ልምምዱ ሁሌም ነበር የዛሬ 20 ምናምን አመት አይ አሁን የተለየ ነው በአዲሱ መንግስት በሱዳን መንግስትና በአልሲ መንግስት መካከል የተደረገው ጥምረት የቆየ ነው በአለም አቀፍ ሚዲያዎች የመጣ ነው ያላስም ህዳሴ ግድቡንና ቀጠናውን መሰረት ያደረገ ነው ከአረቦቹ ጋር የተፈጠረው አሊያንስና የአሜሪካ መንግስት የወሰዳቸው አዳዲስ የኢየሩሳሌምን የአረቦቹ ለኢየሩሳሌም ቁና መስጠት ከእስራኤል ጋር መጀመርን ተከትሎ የመጣ ነው ብዬ ነው ማስበው የእና አንቶኒዮ ብሊንክ የአሜሪካ የተባበሩት መንግስታት የጸጥታው ሴኩሪቲና ሌሎች የአውሮፓ ህብረት ግን ሚዲያዎች መግባት ተከትሎ ባህሪያቸውን ቀይረው መግለጫ አውጥተዋል ተንቀሳቅሰዋል ነገ የዩኤን ሴኩሪቲ ካውንስል ሚቲንግ ያደርጋል በአየርላንድ አቅራቢነት በዝግ ነው እንትሚለው ለምን የኢትዮጵያ መንግስት የአየርላንድ ተወካይ አስተኛ መረጃ አስተራጭቷል ሲል በአምባሳደር ሂሩት ዘመነ በኩል ደብዳቤ መላኩን ተከትሎ በዛ ላይ አየርላንድ ሚቲንግ ጠርታ ዝግ የሆነ ስብሰባ ይደረጋል ትኩረቱ አንዱ ትግራይ ላይ ነው የሚሆነው የአሜሪካ መንግስትም ቢሆን ከናብይም ጋር ከኬንያም ጋር ንግግር ያደረጉት የሚዲያዎችን መግባት ተከትሎ ነው የሱዳንና የግብጽ ጉዳይ ግን ከህዳሴ ግድብ ጋር የተያያዘ ጉዳይ ነው አስፍተን ካየ ነው የትግራይ እንዲመሆንም ከህዳሴ ግድብ ጋር የተያያዘ ነው አስፍተን ካየ ነው በጣም አስፍተን ካየ ነው ማለት ነው ለዚህ ነው ቀደም ሲል አንተ ስታነሳው የትግራይ ጦርነት አይደለም ጦርነት የሚያረሳቸው ጉዳቶች አሉ ስትል እኔም የትግራይ ልዩ ነው ጦርነት ነው ብለ ስትል እንደሌሎች ኖርማል ጦርነት ወይም ደግሞ የሆነ ኃይልና የሆነ ኃይል ኃይል አድራሽቶ ተሰልፎ የሚዋጋበት አይደለም በባድመና በኤርትራና በኢትዮጵያ መሃል የተደረገው ጦርነት ይሄ ኃይልና ኃይል ተሰልፎ ያለው ጦርነት አይደለም ውስጣይም ችግር አለ ውጫይም ችግር አለ ውጫይም ጦርነት አለ ውስጣይም ጦርነት አለ በህዝብ ደረጃ መንግስት ጋር የወገነ ህዝብ አለ ህዋት ጋር የወገነ ህዝብ አለ ከህዋት ሰዎችም ለመንግስት ይወገናል ለራስ ለፓርቲም ይወገናል ከመንግስት ሰዎችም ለህዋት ይወገናል ከፌደራል መንግስት ለራስም ይወገናል በአማራ ክልል ሁሉ ያለው ነው እንደዚህ እንዲህ አይነት ነገሮች ለየት ያሉ ናቸው በጦርነቱ ላይ ስታያቸው ማለት ግን ዓለም አቀፍ ሚዲያዎች ሰከንዳሪ አማራጭ ሁሉ ጊዜ አላቸው የመጀመሪያው ችግሮችን ማጋለጥ ነው እንደ ባለሙያ መንደግፈው ሁለተኛው ለሀገራቸው መረጃ ማቀበል ነው ጠቅላላ ጥምር ለዋና ዘጋጆች ሲልክ ያኛው በዛው በሚዲያው በኩል ሴኩሪቲ ይደርሳል ከዛ ያለፈ ሚሽን ይቀበላሉ ደግሞ እቅድ ሲያስገቡ ምን ሲሉ ምን የሚታወቅ ነው የሚዲያው ጉዳይ ይሄን እንዴት ማኔጅ ማድረግ ይችላል ነው መንግስት ነገሮች ይጋለጡ ይውጡ ንፋሲንካቸው ይታዩ አስፈልጊ ነገር ነው ህዝቡም ይረዳ ኢትዮጵያም ህዝብ ይረዳ ምን እየተካሄደ እንደሆነ መንግስት የሚነግረውነት ነው ወይስ ዓለም አቀፍ ሚዲያዎች የሚነግሯቸውነት ነው የሚለው አመዛዝኑ መረዳት አለበት አንዱ የነገረን ብቻ ዝብለ እንደገደል ማሚቱ ስለሰማህ ከእሱ ልክ ነው ብሎ የሚቀር ሳይሆን ዓለም አቀፍ ሚዲያዎች የሚሉትን መስማት ያስፈልጋል ነገር ግን ዓለም አቀፍ ሚዲያዎቹ ደግሞ መንግስት ከለኛ መረጃ ሳይሰጥ መረጃ የሚያገኙበት መንገድ ሳይመቻች አይ አስተኛ መረጃ አጥታቸዋል ላስወጣቸው ነው በዚህ ወኩል ሂዱ በዛ ወኩል ሂዱ ሲሉ ወደ ሰከንድ አማራጫቸው ነው የሚሄዱት ይሄ ሚዲያ የጋዜጠኛም ባህሪ ነው እያንዳንዱ ጋዜጠኛ ሰክሰስ ስቶሪዎች እንዲኖሩት ይፈልጋል በግለሰብ ያ እያንዳንዱ ሚዲያ ሰክሰስ ፉል የሆኑ ታሪኮችና በዛ ዘርፍ ላይ ሞዴል ሆኖ ሊቀርቡ የሚችሉ ዲፓርትመንት ውስጥ በዜና ዲፓርትመንቱ በአፍሪካን ሄድ ዲፓርትመንታቸው እንዲኖራቸው ይፈልጋሉ ለዚህ ፋይት ያደርጋሉ ጋዜጠኞቹ ማለት ነው መንግስት ደግሞ ይሄንን በስነልቦና ደረጃ አውቆ መረጃ መስጠት አለበት መንግስት በዚህ ጉዳይ ላይ ሊያፍርክ የሚሞክር ከሆነ ይሳሳታል ማለት ነው ምንም በፈጸመው ነገር ላይ ወንጀለኞችን አቀርባለሁ እንዳለው ተከታትሎ ወንጀል ማቅረብ ራስም ወንጀለኛም ከሆነ ይሄንን የሚሉ ሰዎች መቅረብ ነው ያለባቸው በሌላ በኩል
ዓለም አቀፍ ሁኔታዎች አሁን የአሜሪካ የሌሎች ተቋማት ትግራይ ላይ እንደዚህ ችግሮች አሉ ይውጡ ይታዩ ምናምን ሲሉ መንግስት ከዚህ በፊት ዝም ብሎ ነበር። አሁን ዓለም አቀፍ ሚዲያዎች ገብተው እነሱ ሲሉ የነበሩትን ኮንፊርም አድርገዋል። አሜሪካ ኤርትራ ጦሯን ታስወጣ ሲል መንግስት አይየለም ስትል ነበርች። አሁን አልጀዝራም ሆነ ፋይናንሻል ታይምስ ወይም ሮይተርስ ዟቸው ይወጡት ዜናዎች ኤርትራ ሰራዊት የከተቀጣቸው እና የደፈራቸው ያወደማቸው ንብረቶች ናቸው የሚወጡ። ስለዚህ በተዘዋዋሪ እነዛ ዓለም አቀፍ ተቋማት ኮንፊርም ያደርጉ ነው ማለት ነው። እነዛ ሀገራት ያነሱ የነበሩትን ሐሳብ ልክ ነን ይያሉ ነው። ሲጀመር ጠፍቶባቸው አይደለም መንግስቱ ቅናም ሰጣቸው አልሰጣቸው መረጃው በሚደርሱበት መንገድ ይደርሳል። እንዲህ አይነት ነገሮችን ግን መንግስት ድጋሚ ከህደት ውስጥ የሚገባ ከሆነ እየወደቀ ነው የሚሄደው። የሶሪያን የየመንን የምንን ስታይ መጀመሪያ ይሄን የነበረው በሽር አላሳድን አስተውሰው ምን ይልል እንደነበረ 2006 ምናምን ላይ ምንድን ነበር ሲል የነበረው በሽር አላሳድ እነዛ አማጽ የሚባሉትን በምንድን ነው የሚጠራቸው? አልጀዝራ ገብቶ ከመንግስት ጋርና ከአማጽዎች ጋር እንዴት ነው ሲሰራ የነበረው? ኳታር ላይ የግብጽ መንግስትን ጨምሮ መላው የአረብ አገራት ፊታቸውን ያዞሩት በአልጀዝራ ዘገባ ነው አይደል? ይሄን እናስታውሳለን። ስለዚህ እነዚህ ዓለም አቀፍ ተቋማት ሚዲያዎች ሲመጡ ወተት ለመቀባቶች አይደለም የሚመጡት። ለምን? የኢትዮ ኤርትራን ጦርነት አስተውሰ ኢትዮ ኤርትራ ጦርነት ኤርትራ ኢትዮጵያን ወራ በአለም ታሪክ ኢትዮጵያ የጦር መሳሪያ ማቀብ ተወራሪ ሆና ተጥሎባታል። ኤርትራ ወራን ማለት ነው። ያኔ እነዚህ ሚዲያዎች ልክ ናቸው ነው ያሉት። እነዚህ ዓለም አቀፍ ተቋማት እነዚህ መንግስታት ዩኤን ሴኩሪቲ ብትለው ተመድ ብትለው አሜሪካ ብትለው ለኤርትራ ነበር ይወገኑት፣ ለግብጽ ነበር ይወገኑት፣ ለአረብ ኤምሬት ነበር ይወገኑት ከጀርባ ስለነበሩ ማለት ነው። ኢትዮጵያ ግን እንዴት ተወረሪ ማቀብ ይጣልብኛ ስትል ፊቷን የሚሰማታል ነበር። እያንዳንዱ ዜና የነበረው ከኤርትራ ሳይድ ነበር። አሁን እንግዲህ ያን የተወረረው የትግራይ ህዝብ ነው። አሁንም የተወረረው የትግራይ ህዝብ ነው ተወርሯል ተብሎ በሚነገርበት ደረጃ ማለት። ስለዚህ እነዚህ ዓለም አቀፍ ሚዲያዎችን በምን አይን ነው የምታያቸው? አሁን ካለን ችግር ብሶት አንጻር ልክ ናቸው፣ ችግሮችን ያውጡልን፣ ይንገሩን፣ የእናቶች የቤቶቻችን በደል መታየት አለ። ግን እንደ ዓለም አቀፍ ሚዲያ ስናያቸው ቅዱስና ቀባ ቅዱስ ሊቀቡን ወይም ደግሞ ሊያቆርቡን ካላየም ደግሞ ኪታብ ይዘው ሊጸልዩልን የመጡ ተቋማት እንዳይደሉ መንግስት አውቆ በኮንሺየስነስ መስራት አለበት ነው። ይሄ ህዝቡም ሊተባበር ይገባል። በሌላ በኩል የኤርትራን ጉዳይ ስናነሳ የኤርትራ መንግስት በትዊተር አካውንታቸው የማስተዋቂያ ሚኒስትሩ መግለጫ ይሰጣሉ አልገባንም አልወጣንም ይያሉ ማለት ነው። የኢትዮጵያ መንግስት ግን የኤርትራን ሰራዊት በተመለከተ እስካሁን ይሄ ነው የሚባል ግልጽ ነገር መረጃ አልሰጠም አልገባም ሚል ነው የሚሰጠው። ታች ላይ ያሉ አመራሮች ገብቷል ዘርፎናል ንብረቶች ወስዷል 30 አመት ያፈራነው ሀብት ኢንዱስትሪዎች መድኃኒት ፋብሪካዎች ተቃጥለዋል ጨርቃጨርቅ ፋብሪካዎች ተቃጥለዋል ይያሉ ነው። ስለዚህ መንግስት አምኖበት ነገሩን ኮንትሮል ማድረግና ማኔጅ ማድረግ የሚፈልግ ከሆነ አገሩን ማስቀጠል የሚፈልግ ከሆነ በፌደራል ደረጃ መንግስት አምኖ ይሄን ነገር ክሊር አድርጎ ከሚዲያዎች ጋር መነጋገር አለበት። ካለያ ግን እነዚህ ሚዲያዎች ከታችኛው አመራር ጋር ይሄን ጉዳይ ኮንፊርም ያስደርጋሉ ማለት ነው። የታችኛው አመራር ደግሞ ቀደም እንዳልነው የኢንተረስት ግጭት ያለበት የውቀት ግጭት ያለበት የካድሪነት መንፈስ የተሞላበት ነው። ጠቅላላውን ኢሜጅ አይቶ ይሄን ባድርግ ሁለቱንም አካባቢዎች ንጹህ ማድረግ ይችላል ወይም ደግሞ የተሻለ ውጤት አመጣለሁ የሚል ሳይሆን አንዱ ህዋትን የፈጠረው ይላል፣ አንዱ አይ ልብስ ለብሰው ነው ይላል፣ አንዱ ሌላ ነገር ይላል። እንዲህ አይነት ነገሮች ስላሉ መንግስት በሀገር አቀፍ ደረጃ ፌደራል መንግስት ደረጃ የኤርትራን ጉዳይ ለጋዜጠኞች የሚያስረዳበት መንገድ አምኖ ወይም ደግሞ ስህተት እንደሆነም ተቀብሎ ፍላጎት እንደሆነም አምኖ ጭምር የሚያስረዳበት መንገድ መፈጠር አለበት። ክፍተቶቹን እንዲሞላ መንፈልገው ለምንድን ነው? እኔ እንደበቃ ለመንግስት አርልቻ አይደለም። እነዚህ ግብጽ፣ ሱዳን ቅድም ስታነሳቸው ክፍተታችን ነው የሚጠቀሙ ስትል ነበር። ሁሉም ክፍተታችን ነው የሚጠቀሙ። እነዚህ ሚዲያዎች ኢትዮጵያ ታላቁ ህዳሴ ግድብ ስትገነባ አቶ መለስ ዜናዊ ስለ ግሪን ኢኮኖሚ ሲያወሩ ካላየም ደግሞ ስለ አብዮታዊ ዲሞክራሲና ስለ ልማታዊ ዲሞክራሲ ሲያወሩ ፊታቸውን አዞሮባቸው ነበር። ሐሰት ነው። ኢትዮጵያ ግድቡ የምትገነባው የግብጽን ጥቅም ለማጉደል ነው፣ ግብጻውያንን ለማስራብ ነው፣ ሱዳናውያንን ለማሰደድ ነው። ኢትዮጵያ የመገንባት አቅም የላትም፣ ዓለም ባንክ ብድር ስለማይሰጣት ኢትዮጵያ ጉረኛ ነች ሲሉ የነበሩ ሚዲያዎች ናቸው እነዚህ። እና ግን እነሱ እንደዛ ስለሆኑ ከትግራይ የሚያወጡት መረጃ ሁሉ አይ አላልኩም እኮ ያውጡ ማውጣት አለበት ነው። እኔ ሁለተኛ ዙር የሚመጡበት ሌላ መንገድ ስላለ ነው። በሚቀጥለው ጊዜ እንመጣለን ማለት ይዟቸው የሚመጧቸው ምሁራን ባለም አቀፍ ደረጃ ቁጭ ብለው ይህንን ጉዳይ እየተከታተሉ ወደዚህ እንፈልገው እንውሰደው ብሎ የሚያስቡ ተንታኞች ይመጣሉ። ይሄ ዓለም ላይ ቪዚብል ነው። በሶሪያ ጉዳይ ሁለት ወይም ሶስት ሶሪያውያን ናቸው ተጠይቀው ትንታኔ የሰጡት። ሌላው በሙሉ ከእንግሊዝ፣ ከጀርመን፣ ከፈረንሳይና ከአሜሪካ የሚመጡ የጥናት የእንትን ዩኒቨርሲቲ የተባሉ ሰዎች ናቸው።
ሊቢያ እንደዛ ስትሆን እነዛ ሁሉ ምሁራን መጨረሻ ላይ ኦባማ ምንድነው ያለው እንደዚህ እንዴት እንደተፈጠራና ካላፊነት አሻል ተወጣንም ሲባል እነዛ በአለም ያሉ 40 ምሁራን አሳይነት ያደረጉ 40 ምሁራን በሩስኪ እንደገና ጥናት አቀርቡ ምንድነው እንደዚህ ፌል ያረገብን ወደምናስበው ነገር መሄድ ያልቻለው ነው ያሉት። የሚያስቡት አላቸው ምራባያን የትግራይን ጉዳይ በደል አይደለም እነሱ እኛም ገብተን ብንዋጣው ቢፈቅድልን መንግስት ልክ ነው ስንፈልገውም የነበረ ነው እኔ በግሌ ማለት ነገር ግን ወደ ሰከንድ አማራጫቸው እንዲሄዱም ያረጋቸው የመንግስት ፕሮብሌም ነው አሁንም ቢሆን ማለት ሚደብቃቸው የሚከለከላቸው ከሆነ ያኛውን አጀንዳ ይዘው ይመጣሉ ሌላ ካባላቸው ይሄን ለማለት ነው። በሌላ በኩል ግን እንዳጠቃላይ እንደቀጠና የትግራይ ጉዳይ ያመጣው ለውጥ ቀላል ይባል አይደለም ማለት የዋሶች ሲናገሩ የነበሩት ልክ ነው ወይስ መንግስት ምንም ማያመጣም ሲል በነበረው ልክ ነው ሚለውን سنታዘብ ቀላል ነገር አይደለም የመጣው ብዙ ያሰላልፍ ለውጦች መጣዋል። ኬንያ በኢትዮጵያ ጉዳይ ከአሜሪካ ጋር ግንኙነት ከማድረግ ኬንያ ማለት ከኢትዮጵያ ጋር ምንም ቁርሾ የለላት ኦሩ ኬንያታ አባታቸው ጀሞ ኬንያታ ከቀረም ኃይለስላሴ ጋር የአፍሪካን ዩኒየን በመመስረት የፓን አፍሪካኒዝም በማጠንጠን ቀደም ኃይለስላሴም ለጀሞ ኬንያታ ነጻነታቸው እንዲያገኙ እገዛ በማድረግ ምሳሌ ሆኖ ወደ ወዲህ በስማቸውም አካባቢ ላይ በሚኒሊክም በሌሎችም ስትሰይሙላቸው የነበሩ ናቸው። በሃዲግ ጊዜ ማቶ መለስ ዜናዊ ፖልካጋሚና የኬንያ መሪዎች ጋር የነበራቸው ግንኙነት እናቃለ። ፖልካጋሚ በታሪኩ እንደዚህ አይነት ንግግር አድርጎ ያቀም በኢትዮጵያ ታሪክ በኢትዮጵያ ሁኔታ እነዚህ የሩዋንዳ የኬንያ ዩጋንዳ ዩሪሙሲቢኒ ኢትዮጵያን እንደ ሀገራቸው ነው የሚያውቋት የፖለቲካ ሲስተማቸው ነው ማለት ነው ከቀድሞ መሪዎች ጋር የነበራቸው ግንኙነት። ስለዚህ የትግራይ ጉዳይ ዓለም አቀፍ ብቻ ሳይሆን ቀጠናው ላይ ያመጣው ለውጥ ቫይብሬሽን በሶማሊላንድ በሶማሌ ላይ በኬንያ በጅቡቲ ላይ በኤርትራ በሱዳን ላይ በግብጽና በሱዳን ላይ በኬንያና በኢትዮጵያ ላይ ያመጣው ለውጥ ማጤን ያስፈልጋል ሊያድግ ይችላል ከዚህም ከፍ ሊል ይችላል። Yeah.